ሰላም ጤና ይስጥልኝ የተወደዳችሁና የተከበራችሁ የዚህ ቻናል ተከታታዮች በያላችሁበት እንደምን አላችሁ? ይህ የዘጠነኛ ክፍል ኬሚስትሪ ዩኒት 3 ነው። በዛሬው ክላስ እንግዲህ ይህን ዩኒት እንመማራለን ማለት ነው። እንግዲህ በዋናነት ኬሚካል ቦንዲንግ ኤንድ ኢንተርሞለኪውላር ፎርስስ የሚል ቶፒክ ነው ማለት ነው። ስለዚህ በዚህ ቶፒክ ዙሪያ እንዲቴል እንመማራለን። እናንተም ታዲያ ለዚህ ቻናል አዲስ ከሆናችሁ ላይክ ማድረጋችሁን፣ ሰብስክራይብ ማድረጋችሁን እንዲሁም በየዕለቱ የሚለቀቁ ቪዲዮዎች እንዳልፏችሁ ደግሞ የደወል ምልክቷን መጫናችሁን እንዳትረሱ ማለት ነው። እስከ መጨረሻ ድረስ አብራችሁ ይቆዩ። መልካም ቆይታ። So here we have five main contents. The first one is chemical bonding, next ionic bonding, then covalent bonding, and after that there's metallic bonding, and finally there is intermolecular forces. ስለዚህ እዚህ ጋር አምስት ቶፒኮች ወይም ሜን ኮንተንቶች አሉን ማለት ነው። በእነዚህ ቶፒኮች ወይም ሜን ኮንተንቶች ዙሪያ ነው የምንመማረው ማለት ነው። ስለዚህ መጀመሪያ ላይ የምናገኘው እንግዲህ 3.1 ኬሚካል ቦንዲንግ ነው። ኬሚካል ቦንዲንግ ከዛ በፊት ይህን ስዕል ተመልከቱት። እዚህ ላይ ተማሪዎች እንግዲህ የተለያየ ስቲክ ብሬክ እያደረጉ ወይም እየሰበሩ ነው። የመጀመሪያው ሲንግል ስቲክ ነው ብሬክ እያደረገ ወይም እየሰበረ ያለው እንደምታዩት በአንዴ መስበር ችሏል። እዚህ ጋር ደግሞ ሁለት ስቲኮችን በአንድ ላይ አድርጎ ለመስበር እየሞከረ ነው። እዚህ ጋር ደግሞ ሶስት ስቲኮችን በአንድ ላይ ሊሰብር እየሞከረ ነው ማለት ነው። እንግዲህ እንዴት ብሬክ እንደሚደረግ እያያችሁ ነው። ሲንግል ትሪት ስቲክ ከሆነ በቀላሉ መስበር ትችላላችሁ። ሁለት ከሆነ ጠንካር እያለ፣ ሶስት ከሆነ ጥንካሬው እየጨመረ ወይም ስትሬንግዙ እየጨመረ ነው የሚመጣው ማለት ነው። ሰው ይህ ስዕል እዚህ ጋር ለምን ተቀመጠ የሚለውን ወደ ታች እንዲቴል ስንመማር መለስ ብዬ አሳያችኋለሁ። ስለ ቦንዲንግ ነው። ሲንግል ቦንድ፣ ዳብል ቦንድ፣ ትሪፕል ቦንድ የሚባል ነገር አለ። ስለሱ ስናወራ መለስ ብለን ስዕሉን እናየዋለን ማለት ነው። ሰው ኬሚካል ቦንዲንግ ምን ማለት ነው? A chemical bonding is the attractive force that binds atoms together in a molecule or in a crystal lattice. እንግዲህ ኬሚካል ቦንዲንግ የምንለው ጀስት አትራክሽን ፎርስ ነው። ምን አይነት ፎርስ? አተሞችን በአንድ ላይ ሰብሰብ አድርጎ የሚይዝ ፎርስ። በሞለኪውል ውስጥ ሊሆን ይችላል፣ ኦር በኮምፓውንድ ውስጥ ሊሆን ይችላል፣ ኦር ኤኒ ክሪስታል ላቲስ ሊሆን ይችላል። ስለዚህ በዛ ውስጥ አትራክት አድርጎ የሚይዝ ፎርስ ከሆነ which is called chemical bond እንለዋለን። chemical bond. After the periodic table and the concept of electric configuration were developed, scientists began to develop ideas about the molecule and compound. In 1960s, G.N. Lewis concluded that atoms combine in order to achieve a more stable electric configuration resulting in a molecule or a compound. እንግዲህ ምንድነው የሆነው? periodic table እንዲሁም ኤሌክትሪክ ኮንፊግሬሽን የሚባለው ኮንሰፕት ዴቨሎፕ ከሆነ በኋላ ወይም በደንብ ከተጠና በኋላ ሳይንቲስቶች ስለ ሞለኪውል እና ስለ ኮምፓውንድ በደንብ ማጥናት ጀመሩ፣ አይዲያዎችን ማፍለቅ ጀመሩ ይለናል። ለምሳሌ ያክል በ1916 ጄን ሉዊስ የተባለ ሳይንቲስት ምንድነው ያደረገው? አተሞች ለምን ኮምባይን ያደርጋሉ፣ እርስ በርሳቸው ለምን ኮምባይን ያደርጋሉ ብሎ ሲጠይቅ ምንድነው ኮንክሉድ ያደረገው? ሞር ስቴብል ኤሌክትሪክ ኮንፊግሬሽን ለመፍጠር ነው። ለምሳሌ አንድ ሲንግል አተም ብቻውን ከሚቀመጥ ይልቅ በኮምፓውንድ ፎርም ወይም በሞለኪውል ፎርም አንድ ላይ ቢሆን ሞር ስቴብል ይሆናል ብሎ ኮንክሉድ አደረገ ይለናል። ኦኬ ጄን ሉዊስ ማለት ይሄ ነው እንግዲህ ስለ አቶሚክ ቦንዲንግ ለመጀመሪያ ጊዜ ኮንሰፕት የሰጠ ነው። introduce the theory of shared electric pair chemical bond formation in a paper published in journal of the American Chemical Society ይለናል። ለመጀመሪያ ጊዜ እንግዲህ ስለ ኬሚካል ቦንዲንግ ኮንሰፕት የሰጠ ሰው ነው ጂኤን ሉዊስ ወይም ጊልበርት ኒውተን ሉዊስ ማለት ነው። then here as independent particle atoms are at relatively high potential energy. okay አተሞች እንግዲህ relatively high የሚባል potential energy አላቸው። nature favors the arrangements in which potential energy is minimized. most individual atoms exist in less stable state than in their combined form. እንግዲህ እዚህ ጋር አንድ ነገር ልትረዱ የሚገባው ነገር አተሞችንና ሞለኪውሎችን ወይም ኮምፓውንዶችን ስናወዳደር in a molecule form ወይም in a compound form የተቀመጠ ነገር stable ነው። but በአተም ደረጃ ከሆነ ኤግዚስት የሚያደርገው less stable or simply unstable ብለን ማስቀመጥ እንችላለን ማለት ነው።
ለምሳሌ ክሎሪን ሞለኪውል አለ Cl2 ማለት ነው። Cl ብቻውን ቢቀመጥ ስቴብል አይሆንም፣ መቀመጥ አይችልም። ስለዚህ Cl2 ብሎ ሞለኪውል ፎርም ማድረግ መቻል አለበት፣ ወይም በሞለኪውል ፎርም ነው መቀመጥ ያለበት ይለናል ማለት ነው። So when atoms form a bond with each other, they attain a lower potential energy state. This decrease in atomic energy generally results in a more stable arrangement of matter. When atoms interact to form a chemical bond, only their outer regions are in contact. እንግዲህ አተሞች አንዱ አተም ከሌላው አተም ጋራ ኢንተራክት ሲያደርግ አይዘር ኮምፓውንድ ፎርም ለማድረግ ሊሆን ይችላል፣ ኦር ሞለኪውል ፎርም ለማድረግ ሊሆን ይችላል። ሼር የሚደራረጉት ወይም ኮንታክት የሚደራረጉት አውተር ሞስት ሪጅን ላይ ያለ ኤሌክትሮንን ነው። ኦኬ አውተር ሞስት ሪጅን ላይ ያለ ኤሌክትሮን ለኬሚካል ሪአክሽን ወይም ኮምፓውንድ ወይም ሞለኪውል ፎርም ለማድረግ ሬዲ የሆነ ኤሌክትሮን ስለያዘ ማለት ነው። In the process of interaction, atoms achieve stable outermost shell configuration. ኦኬ ስለዚህ ስለ ቫላንስ ሼል ስለ ቫላንስ ኤሌክትሮን ዩኒቱ ላይ ተምረናል ይለናል እዚህ ጋር። ሰው እነሱ እጅግ በጣም መሰረታዊ የሚባሉ አይዲያዎች ናቸው ማለት ነው፣ ከዩኒቱ ውስጥ ወስደን እዚህ ጋር የምንጠቀምባቸው ማለት ነው። Here noble gas atoms with 8 electrons except for helium in the outermost shell are stable. ስቴብል ማለት እንግዲህ ኤሌክትሪክ ኮንፊግሬሽኑን ስንሰራው የመጨረሻቸው 8 most of the time 8 የሚመጣ ከሆነ they are said to be stable። ስለዚህ እነሱም ኤሌክትሮን ሉዝ ማድረግ አይፈልጉም፣ ሌላም ጌን ማድረግ አይችሉም። ሰው እንደዚህ አይነት አተሞች they are said to be stable። ስቴብል ሆኑ ማለት ለኬሚካል ሪአክሽን ሬዲ አይደሉም ወይም ዝግጁ አይደሉም ወይም ከነሱ ጋር ኬሚካል ሪአክሽን ለማካሄድ ዲፊካልት ነው ማለት ነው። So thus the NS2 NP6 electronic valence structure has a maximum stability. እንግዲህ እንደምታዩት S2P6 ማለት ሁለቱን ኤሌክትሮን ሲደምሯቸው 6 ሲደመር 2 8 ይመጣል። ስለዚህ 8 መጣ ማለት ስቴብል ነው። ሲጀመር ሞለኪውል ፎርም የሚደረገው ወይም ኮምፓውንድ ፎርም የሚደረገው አውተር ሞስት ኤሌክትሮኑ 8 እንዲመጣ ነው። 8 መጣ ማለት ስቴብል ሆኗል ማለት ነው። Atoms containing less than 8 electrons in their outermost shell are unstable. ኦኬ ከ8 በታች ከሆነ ግን unstable ነው የምንለው። To attain stability, thus atoms tend to have 8 electrons in their valence shell. This leads to the explanation of octet rule. octet rule የሚባል ነገር አለ። ያ ማለት ማለት መሰላችሁ outermost electron እንግዲህ 8 ካልሞላ ወይ ሉዝ ያደርጋል ወይም ጌን ያደርጋል። ለምሳሌ 6 7 ምናምን ከሆነ ውጭ ላይ ያለው ኤሌክትሮን ለምሳሌ እንበልና 7 ቢሆን 8 ለመሙላት አንድ ኤሌክትሮን ከሌላ ይወስዳል እንጂ 7ቱን ሉዝ ሊያደርግ አይችልም፣ ምክንያቱም ከፍተኛ የሆነ ኤነርጂ ያስፈልጋል። አውተር ሞስት ኤሌክትሮኑ ደግሞ 1 2 3 ምናምን ከሆነ ደግሞ ሌላ ተጨማሪ 7 ወይም 6 ወይም 5 ከሚያመጣ ይልቅ ያለውን ቢለቅ ይቀለዋል ማለት ነው ሉዝ ቢያደርግ። so octet rule ምን ይላል እናየዋለን። The rule states that atoms tend to gain, lose or share electron until there are 8 electrons in their valence shell. እንግዲህ octet rule እጅግ በጣም ሲምፕል የሆነ ሩል ነው። አተሞች ምን ሊያደርጉ ይችላሉ? አይዘር ጌን ሊያደርጉ ይችላሉ ኦር ሉዝ ሊያደርጉ ይችላሉ ወይም ሼር ሊያደርጉ ይችላሉ ኤሌክትሮናቸውን ማለት ነው። እንደዚህ የሚያደርጉት ለምንድን ነው? ስቴብል ለመሆን። most of the time ጌን የሚያደርጉት ነን ሜታሎች ናቸው። ሉዝ የሚያደርጉት ደግሞ ሜታሎች ናቸው። ሼር የሚያደርጉት ደግሞ ሁለቱም በሞለኪውል ፎርም ከሆኑ ወይም ደግሞ ሁለቱም ነን ሜታሎች ከሆኑ ሼር ይደራረጋሉ። እሱን ኢን ዲቴል ወደ ታች የምናይ ይሆናል ማለት ነው። The type or characteristics of the resulting arrangement depends largely on the type of chemical bonding that exists between the atom. Thus are the ionic bond, the covalent bond, and metallic bond. Look, simply we have 3 types of bonds. Ionic bond is there, the covalent bond, and metallic bond. So the first one is the ionic bond. መጀመሪያ ላይ የምናገኘው እንግዲህ ionic bond ነው። መጀመሪያ ላይ አይታችሁ ከሆነ ionic bond አይተናል፣ metallic bond አለን ብለናል፣ covalent bond አለን ብለናል። ስለዚህ እያንዳንዱ ምን ማለት ነው? የመጀመሪያ ionic bond ምን እንደሆነ እንዲቴል እናያለን። When an atom either lose or gain electron, it becomes an ion.
An ion is an electrically charged particle. Two different types of ion exist. Thus are the positive ion called cation and the negative ion is called anion. እንግዲህ አንድ አተም ኤሌክትሮን ሉዝ ሊያደርግ ይችላል ወይም ጌን ሊያደርግ ይችላል። ጌን ወይም ሉዝ በሚያደርግበት ጊዜ ወደ አዮንነት ይቀየራል። ኦኬ አተሙ ወደ አዮንነት ይቀየራል። አዮን ማለት ኤሌክትሪካሊ ቻርጅድ የሆነ ፓርቲክል ማለት ነው። ሁለት አይነት አዮኖች አሉን፣ ኔጌቲቭ አዮን እና ፖዚቲቭ አዮን። ፖዚቲቭ አዮን ካታዮን ሲባል ኔጌቲቭ አዮኑ ደግሞ አናዮን ይባላል እያለን ነው። Here the chemical property of metal differ from those of non-metal. A metal has 1, 2 or 3 electrons in the outermost shell. Metal tends to lose these electrons and become positively charged ion. For example, if a metal M loses 1 electron, it becomes an ion with a charge +1. Look, እንግዲህ ኬሚካል ፕሮፐርቲያቸውን ስናይ ሜታል ከነን ሜታል ጋር ይለያያል። ለምሳሌ ሜታሎች አውተር ሞስት ኤሌክትሮን የምንለው ወይም አውተር ሞስት ሼል ላይ ያሉት ኤሌክትሮኖች 1 2 3 ሊሆኑ ይችላሉ ማለት ነው የሜታል። ስለዚህ እነዚህን ኤሌክትሮኖች ሉዝ በማድረግ ወይም በመስጠት አዮን ፎርም ማድረግ ይችላል እና ስቴብል መሆን ይችላል። ለምሳሌ አንድ ኤሌክትሮን ያለው አውተር ሞስት ሼሉ ላይ አንድ ኤሌክትሮን ያለው አተም ብንወስድ ያችን ኤሌክትሮን ሉዝ ያደርግና ምን ይሆናል? +1 ቻርጅ ያለው አዮን ፎርም ማድረግ ይችላል ይለናል ማለት ነው እዚህ ጋር። ለምሳሌ ይሄን ሜታል እዩት፣ ሜታል አለ then አንድ ኤሌክትሮን ሄደ ሰጠ፣ ከዛ M+ ሆነ ማለት ነው። However, if it loses 2 electron, it becomes an ion with a charge +2. Look, አሁንም ተጨማሪ ሌላ 2 ኤሌክትሮኖችን ቢሰጥ M+2 ቻርጅ ያለው ምን ይሆናል ማለት ነው? አዮን መመስረት ይችላል እያለን ነው። A non-metal may have 4, 5, 6 or 7 electrons in its outermost shell. Non-metals tend to gain electron to form a negatively charged ion. For example, if a non-metal X gain 1 electron, it becomes an ion with a charge -1. Look, እዚህ ላይ እንግዲህ non-metal የሚባሉት outermost ሼላቸው ላይ 4 ወይም 5 ወይም 6 ወይም 7 ኤሌክትሮን ያላቸው ናቸው። ለምሳሌ 7 ያለው ብንወስድ እዚህ ጋር ምንድነው ጌን 7 አለው ማለት አንድ ምን ያደርጋል ማለት ነው? አንድ ጌን ማድረግ ይችላል። አንድ ጌን ያደርግና 8 ይሞላለታል፣ ስቴብል ይሆናል ማለት ነው። ከዛ በኋላ -1 ቻርጅ ይኖረዋል ማለት ነው። እዚህ ጋር ተመልከቱት x+ አንድ ኤሌክትሮን ምን ሆነ? x- ሆነለት ማለት ነው። x- charge. Note that hydrogen can form both a cation, that is hydrogen plus ion, and anion form ማድረግ ይችላል። አናዮንም ካታዮንም። ካታዮን ፎርም በሚያደርግበት ጊዜ ለምሳሌ ሃይድሮክሎሪክ አሲድን ፎርም ማድረግ ይችላል። አናዮን ወይም ኔጌቲቭ ቻርጅ ሲኖረው ደግሞ ሃይድራይድ አዮን ለምሳሌ ሶዲየም ሃይድራይድ ፎርም ማድረግ ይችላል። ስለዚህ ሃይድሮጅን ከነን ሜታሎች ጋርም ከሜታሎች ጋርም ሪአክት ማድረግ ይችላል ማለት ነው። በአጭሩ ሃይድሮጅን አዮን እና ሃይድራይድ አዮን ፎርም ማድረግ ይችላል ማለት ነው። ኦኬ So metals in a group 1, the alkali metal tends to lose 1 electron. When they combine with other elements, produce cation of +1 charge. For example, sodium and potassium each loses 1 electron to form an ion of plus charge. እንግዲህ ሜታሎች ወይም ግሩፕ 1 ኤ ምንላቸው አልካሊ ሜታልስ ይባላሉ። እጅግ በጣም ሪአክቲቭ ናቸው። አውተር ሞስት ኤሌክትሮናቸው 1 ነው። ስለዚህ እሷ ሉዝ ያደርጉና +1 ቻርጅ ይኖራቸዋል። ለምሳሌ ያክል ሶዲየም እና ፖታሺየም መውሰድ ይቻላል ማለት ነው። ሂር ሶዲየም አተም አለ። ሶዲየም አተም እንግዲህ ወደ ሶዲየም አዮን የሚቀየረው አንዷን ኤሌክትሮን ሉዝ በማድረግ ነው። እዚህ ጋር አንዷን ኤሌክትሮን ሉዝ አደረገና ሶዲየም አዮን ፎርም ማድረግ ይቻላል። ፖታሺየም አተም በተመሳሳይ አንዷን ኤሌክትሮን ሉዝ አደረገና ፖታሺየም ፕላስ አዮን ፎርም ማድረግ ቻለ ማለት ነው። On the other hand, group 6 elements, the halogen usually gain 1 electron. I mean here group 7 ማለት ነው። group 7a elements the halogen ይባላሉ። usually gain 1 electron and produce an ion with -1 charge.
እንግዲህ ግሩፕ 7A የሚባሉት ደግሞ ቬሪ ሪአክቲቭ ነን ሜታል የምንላቸው ናቸው። አንድ ኤሌክትሮናቸውን ጌን ያደርጉና ከሌላ ቦታ ማለት ነው። ምክንያቱም አውተር ሞስት ኤሌክትሮናቸው ወይም አውተር ሞስት ሼል ላይ ያለው ኤሌክትሮናቸው 7 ነው። ስለዚህ 8 ለመሙላት አንድ ኤሌክትሮን ያስፈልጋቸዋል። ስለዚህ አንድ ኤሌክትሮን ጌን ያደርጉና ማይነስ ቻርጅ እንዲኖራቸው ያደርጋሉ ማለት ነው። ለምሳሌ ክሎሪን እና ብሮሚንን መውሰድ ይቻላል። Cl and Br atoms accept one electron to produce an ion with a negative 1 charge. Here there is a chlorine atom plus 1 electron, then chloride ion form መደረግ ይቻላል። ብሮሚን አተም ፕላስ ኤሌክትሮን ብሮማይድ አዮን ፎርም መደረግ ቻለ ማለት ነው። ኦኬ I hope it is very clear. ግልጽ እንደሆነላችሁ ተስፋ አደርጋለሁ። So here the following table results the position of some elements in the periodic table to the ion they normally produce. Note that the charge in the same for each ion in a given group or column. እንግዲህ በአንድ ግሩፕ ላይ ወይም በአንድ ኮለመን ላይ ተመሳሳይ ቻርጅ ሊኖራቸው ይችላል። ኦኬ ለምሳሌ አልካሊ ሜታሎች ቅድም ሶዲየም እና ፖታሺየም ወስጄላችኋለሁ። ቻርጃቸው +1+1+1 ነው። ግሩፕ 7 ላይ ደግሞ ሃሎጅን ያልናቸው ለምሳሌ ብሮሚን፣ ክሎሪን የሚባሉ ነው ወስደናል። -1 ቻርጅ አላቸው። ስለዚህ ዳውን ግሩፕ ተመሳሳይ ቻርጅ ሊኖር ይችላል ማለት ነው። ለምሳሌ ቴብሉን ተመልከቱት። ግሩፕ 1A የምንላቸው ሃይድሮጅን፣ ሊቲየም፣ ሶዲየም፣ ፖታሺየም፣ ራቢዲየም፣ ሲዚየም የሚባሉ አሉ። እንግዲህ ፕላስ አይወን ያላቸው ሁሎችም እዚህ ላይ እንደምታዩት ሃይድሮጅን ሁለቱንም ፎርም ማድረግ ይችላል ብለናል። ሃይድሮጅን አዮን እና ሃይድራይድ አዮን ብለን ለሁለት ልንከፍለው እንችላለን ማለት ነው። ግሩፕ 2A የምንላቸው ደግሞ ለምሳሌ ምን አላቸው? +2 አዮን ያላቸው ማለት ነው። ለምሳሌ እዚህ ላይ ቤሪሊየም አለ፣ ማግኒዥየም፣ ካልሺየም፣ ስትሮንሺየም፣ ባሪየም እነዚህ ነገሮች በሙሉ +2 ቻርጅ አላቸው። ስሪ ላይ ስንመጣ ደግሞ ለምሳሌ አልሙኒየምን መውሰድ ይቻላል። አልሙኒየም +3 ወይም 3+ አዮን ፎርም ማድረግ ይችላል። እዚህ ጋር ደግሞ አሁንም 5 ላይ ስንመጣ 3- አላቸው። 3- ለምሳሌ ናይትሮጅን 3-፣ ፎስፈረስ 3-። ለምንድነው 3- ያለው ካል 3 ኤሌክትሮንን ጌን አድርጓል። አውተር ሞስት ኤሌክትሮናቸው 5 ነበረ። ስለዚህ 3 ያመጡና 8 ይሞላሉ ማለት ነው። 6 ላይ ለምሳሌ እዚህ ጋር ኦክሲጅን አለን፣ ሰልፈር አለን። እዚህ ጋር ደግሞ -2 ይኖረናል ማለት ነው ጋይስ። ኤንድ መጨረሻ ላይ ደግሞ ግሩፕ 7 የምንላቸው ለምሳሌ እዚህ ላይ ፍሎሪን፣ ክሎሪን፣ ብሮሚን እና አዮዲን ማይነስ ቻርጅ ነው ያላቸው። ያ ማለት አንዳንድ ኤሌክትሮንን ነው ጌን ያደረጉት። ምክንያቱም አውተር ሞስት ሼል ላይ ያላቸው ኤሌክትሮን 7 ነው። ስለዚህ አንድ ያመጡና ስቴብል ይሆናሉ ማለት ነው። ስለዚህ ቴብሉ እሱን ነው የሚያመላክተው። ሌላኛው አዮኒክ ቦንድ ፎርሜሽን። አዮኒክ ቦንድ እንዴት ነው ፎርም መደረግ የሚችለው? When two atoms combine, one of the atom gain electron and become an ion, and the other lose electron to form a cation. ኦኬ እንግዲህ ሁለት አተሞች ይኖሩናል። ሁለቶች በአንድ ላይ ኮምባይን ሲያደርጉ ምንድነው የሚፈጠረው? አንደኛው ኤሌክትሮን ጌን ያደርጋል፣ አንደኛው ደግሞ ኤሌክትሮን ሉዝ ያደርጋል። ኦኬ ሉዝ የሚያደርገው አናዮን ፎርም ያደርጋል። ጌን የሚያደርገው ደግሞ ጌን የሚያደርገው አናዮን፣ ሉዝ የሚያደርገው ደግሞ ካታዮን ወይም ፖዚቲቭ አዮን ፎርም ማድረግ ይችላል ይለናል ማለት ነው። So here when a cation and anion are brought close to one another, an electrostatic force of attraction is set up between them. እንግዲህ አንደኛው ፖዚቲቭ ቻርጅ ነው ብለናል፣ አንደኛው ደግሞ ኔጌቲቭ ቻርጅ ነው። So unlike charges attract each other የሚል ህግ አለ። ተቃራኒ ቻርጆች አትራክት ይደራረጋሉ፣ ወይም ተመሳሳይ ቻርጅ ከሆኑ ደግሞ ሪፕል ይደራረጋሉ የሚል ነገር ከዚህ ቀደም ተምራችሁ ሊሆን ይችላል። ኦኬ ስለዚህ በዛ መሰረት ኤሌክትሮስታቲክ ፎርስ ኦፍ አትራክሽን ይኖረናል። This force of attraction between oppositely charged ion is called ionic bond. እንግዲህ በሁለት ተቃራኒ ቻርጆች መካከል የሚደረግ ስበት ነው ionic bond የምንለው። It's also called the electrovalent bond.
Okay, electrovalent bond እንለዋለን። The bond is produced when electrons are transferred from the outermost shell of the metal atom to the outermost shell of non-metal atom. እንግዲህ ከሜታሉ አተም ላይ ያለችው outermost ኤሌክትሮን ወደ ነን ሜታሉ outermost ኤሌክትሮን ትራንስፈር ስትደረግ ነው እንግዲህ ኤሌክትሮቫለንት ቦንድ ወይም አዮኒክ ቦንድ ፎርም የሚደረግ የሚችለው ማለት ነው። To illustrate ionic bonding, let us consider the formation of the bond between sodium and chlorine. በክሎሪን እና በሶዲየም መካከል ያለውን ኬሚካል ቦንዲንግ ነው። Sodium atom has one valence electron. In order to attain the electron configuration of the nearest noble gas, that is neon, it has to lose its valence electron and form a sodium ion N+. Look, አሁን እዚህ ጋር እንግዲህ ዓላማው ስቴብል መሆን ነው። ሶዲየም እንግዲህ አንድ ኤሌክትሮን ሉዝ ያደርግና ከኒዮን ጋራ ኒዮን የምትባለው ኖብል ጋዝ ጋር ተመሳሳይ ኤሌክትሪክ ኮንፊገሬሽን ይኖረዋል። ልክ እንደ ኒዮን ስቴብል ይሆናል ማለት ነው። በተመሳሳይ ክሎሪን ደግሞ has 7 valence electron. By gaining one electron from chlorine, from sodium ማለት ነው። አንድ ኤሌክትሮን ከሶዲየም ጌን ያደርግና ክሎሪን attain electric configuration of argon, የአርገንን ኤሌክትሪክ ኮንፊገሬሽን ይኖረዋል ማለት ነው። ኦኬ እንግዲህ ክሎሪን 17 ነው ያለው ወደ 18 ይሆንና ፉል ይሆናል ማለት ነው። and form a chlorine ion. In general, an ionic bond is formed by the transfer of electrons from metal to non-metal, for example sodium and chlorine. Atoms that are bind together by an ionic bond form ionic compound. ለምሳሌ ያክል ሶዲየም እና ክሎሪንን መውሰድ ይቻላል። ሁለቱ ባንድ ላይ ሶዲየም ክሎራይድ የተባለ ሳልትን ፎርም ማድረግ ይችላሉ። ሶ ክሎሪን እና ብሮሚን እንግዲህ ኮምፓውንድ ፎርም ያደረጉት ባዮኒክ ቦንድ ፎርም ነው ማለት ነው። ያ ማለት አንደኛው አንድ ኤሌክትሮን ሉዝ ያደርጋል፣ ያኛው ሉዝ ያደረገውን ጌን ያደርጋል። በዛ ላይ ኬሚካል ቦንዲንጉ ይካሄዳል ማለት ነው። እዚህ ጋር ለምሳሌ ሶዲየም አተም አለን እንደምታዩት አውተር ሞስት ሼሉ ላይ ያለችው ኤሌክትሮን አንድ ነች። እሷን ሉዝ ያደርግና ሶዲየም አዮንን ፎርም ማድረግ ቻለ ማለት ነው። የውጨኛው አውተር ሞስት ሼል ላይ ያለ ኤሌክትሮን 8 ሞላ ስቴብል ሆነ ማለት ነው። ስለዚህ 2 8 ሆነ። እዚህ ላይ ደግሞ ክሎሪንን ይዩት። ውጨኛው ላይ 7 ኤሌክትሮን አሉት። 7 ኤሌክትሮን 2 8 7 ወይም 1 6 2 p6 3 2 3 5 ስናደርገው 7 አለው አውተር ሞስት ሼሉ ላይ ማለት ነው። ዜን አንድ ጌን ያደርግና ምን ይሆናል? 2 8 8 ሆነ። በቃ ሞላ ማለት ነው። ስለዚህ የአርገንን ኤሌክትሪክ ኮንፊገሬሽን ያዘ። እዚህ ጋር ደግሞ የኒዮንን ኤሌክትሪክ ኮንፊገሬሽን ያዘ። ነገር ግን ሶዲየም እዚህም ባዮን ፎርም ነው፣ ፕላስ ቻርጅ አለው። ክሎሪንም ኔጌቲቭ ቻርጅ አለው። ስለዚህ ኔጌቲቭ እና ፖዚቲቭ ቻርጆች ደግሞ አትራክት ይደራረጋሉ ቢኮዝ በመካከላቸው ኤሌክትሮስታቲክ ፎርስ ኦፍ አትራክሽን ስላለ ማለት ነው። ሶ በዛ መሰረት አትራክት ይደራረጉና ምን ይሆናሉ ማለት ነው? ኬሚካል ቦንዲንግ ፎርም ማድረግ ይችላሉ። እዩት፣ ሶዲየም አተም አንዷን አውተር ሞስት ኤሌክትሮኗን ወደ ማን ሰጠ? ወደ ክሎሪን ሰጠ ማለት ነው። ከዛ ሲሰጥ ይሄኛው 8 ሞላለት፣ ይሄኛው ስንት ሞላ? ይሄም 8 ሞላለን ማለት ነው። ስለዚህ አንድ ላይ መሆን ቻሉ ማለት ነው። ስለዚህ ሶዲየም ክሎራይድ በዚህ way ፎርም መደረግ ይችላል ይለናል ማለት ነው። ሌላው ፖይንት እዚህ ጋር the electron dot. Electron dot notation is often used to represent the outermost shell electron configuration of the elements. This formula is also called the Lewis formula. Consists of the symbol of the element plus dot equals to the number of valence electron in the atom or ion. ስለዚህ ይሄ ዶት የሚባለው ኖቴሽን ወይም ኤሌክትሮን ዶት የሚባለው ኖቴሽን የሉዊስ ነው። ጄን ሉዊስ ላይ ያየ ነው ማለት ነው። ስለዚህ ዶት ኖቴሽን ላይ ወይም ኤሌክትሮን ዶት ኖቴሽን ላይ ዶቶችና የኤሌመንቱን ሲምቦል ይዟል። ኦኬ ሰው ምን ይለናል እዚህ ጋር
ኤሌክትሮን ዶት ሲምፖል ኮንቴን ማክሲመም 8 ዶትስ maximum 8 ዶት ነው ሊይዝ የሚችለው ከዛ በላይ ሊይዝ አይችልም። ኤሌክትሮን ዶት ፎርሙላ ኦፍ ሶዲየም ኤንድ ክሎሪን are shown below. Sodium is an alkali metal with 1 valence electron. Chlorine ደግሞ ሃሎጅን ነው with 7 valence electron. ስለዚህ 1s2 2s2 2p6 3s1 እንደምታዩት outermost ኤሌክትሮኗ 1 ነች። ሶ በሉዊስ ሲምፖል ወይም በኤሌክትሮን ዶት ኖቴሽን ሲቀመጥ ሶዲየም ዶት የምታመላክተው ምንድነው? outermost ኤሌክትሮኗ 1 እንደሆነች ነው አንድ ዶት የተቀመጠችው። ክሎሪንን ስናይ ደግሞ 1s2 2s2 2p6 3s2 3p5 ስለዚህ ሶስተኛው ሼል ላይ ያ ማለት እዚህ ጋር 3s2 እዚህ ጋር ደግሞ 3p5 አለን 2 ሲደመር 5 7 አለን ማለት ነው። ስለዚህ አውተር ማውስት ሼሉ ላይ ያለው ኤሌክትሮን ብዛት 7 ነው ማለት ነው። The formation of ionic bond can also be represented by using electron dot formulas. Therefore, the Lewis structure for the ionic compound of sodium chloride will be, look, sodium 1 dot plus chlorine ከ7 ዶት ጋራ then ምን ሆነ ይች አንዷ ዶት ወደዚህኛው ተሄድና 8 እንዲሆን ታደርጋለች። 8 ሆነላት ማለት ይችኛይቱም ስቴብል የኛውም አንዳጣ ስቴብል ሆነ። ስለዚህ ሶዲየም ፕላስ ክሎሪን ማይነስ ባጭሩ ሶዲየም ክሎራይድን እንደዚህ አድርገን ፎርም ማድረግ እንችላለን ይለናል ማለት ነው። it's an easy concept በጣም ቀላል ኮንሰፕት ነው። so here እዚህ ጋር እንግዲህ ቴብል አለን። the following table illustrates the formation of ionic bonds between representative metal and non-metal. በሪፕሬዘንታቲቭ ሜታል እና በነን ሜታሎች መካከል ያለ ኬሚካል ሪአክሽንን ያመላክታል ወይም አዮኒክ ቦንድ ፎርሜሽንን ያመላክታል ማለት ነው። እዚህ ጋር ለምሳሌ ሜታል ግሩፕ አለ፣ ነን ሜታል ግሩፕ አለ። እንግዲህ አዮኒክ ቦንድ ፎርም የሚደረገው በሜታሎች እና በነን ሜታሎች መካከል ነው። ለምሳሌ ግሩፕ 1 ኤ እና ግሩፕ 7 ኤ ሪአክት በሚያደርጉበት ጊዜ ኤምኤክስ የተባለ ኮምፓውንድ ፎርም ይደረጋል። ባዮን ፎርም ሲደረጉት ኤም ፕላስ እና ኤክስ ማይነስ ያ ማለት ሜታሉ አንድ ፕላስ ቻርጅ አለው ነን ሜታሉ ደግሞ አንድ ማይነስ ቻርጅ አለው ማለት ነው። አሁንም ግሩፕ 1 ከግሩፕ 6 ጋራ ሪአክት በሚያደርግበት ጊዜ ኤም ቱ ኤክስ ፎርም ይደረጋል ወይም ቱ ኤም ፕላስ ኤክስ ቱ ማይነስ አይነት ስትራክቸር ወይም ፎርሙላ ይኖረዋል ማለት ነው። ሌሎችም በሙሉ እዚህ ጋር አሉ እንዳለ እስከ ግሩፕ 3 ኤ ድረስ ማለት ነው። ኤግዛምፕሎች እዚህ ጋር አሉ። ለምሳሌ የመጀመሪያው ኤግዛምፕል ሶዲየም ክሎራይድ፣ ፖታሺየም ብሮማይድ ኦኬ። በሁለተኛው ደግሞ ሊቲየም ኦክሳይድ፣ ፖታሺየም ኦክሳይድ የሚሉ ነገሮች አሉን ማለት ነው እንዳጠቃላይ። ሰው ኤም ማለት ሜታል ነው እዚህ ጋር የተቀመጠው ኤም የሚያመላክተን ሜታል ማለት ነው። ኤክስ ደግሞ ነን ሜታል ያመላክተልናል ማለት ነው። እዚህ ጋር ደግሞ how do you name ionic compound for example sodium chloride እንዴት አድርገን ስያሜ እንሰጣለን? To name an ionic compound that is formed from a metal and a non-metal, follow the given procedure by considering an example sodium chloride ለምሳሌ በመውሰድ እንዴት ስያሜ እንደምንሰጥ እናያለን። የመጀመሪያው write the name of the metal sodium ብለን እንጽፋለን ወይም የሜታሉን ስም እንጽፋለን መጀመሪያ። ሁለተኛ modify the last character of the name of the non-metal chlorine to end it with IDE then chloride ይሆናል። ሁለተኛ ላይ ነን ሜታሉን እንወስድና ክሎሪንን ብንወስድ ለምሳሌ INE የነበረውን ወደ IDE እንቀይረውና ክሎሪን የነበረውን ወደ ክሎራይድ፣ ብሮሚን የነበረውን ወደ ብሮማይድ፣ ሰልፈር የነበረውን ወደ ሳልፋይድ እያል መቀየር መቻል ማለት ነው። Therefore the name of sodium chloride is look sodium chloride. Similarly magnesium oxide IDE ጨመርን እዚህ ላይ ኦክሳይዱ ላይ sodium nitride ኦኬ። እንደዚህ ያደርግ አዮኒክ ኮምፓውንዶችን ስያሜ መስጠት እንችላለን ማለት ነው። And here there is a general property of ionic compound. ionic compound እንግዲህ ራሳቸውን የቻለ ፕሮፐርቲ ወይም ባህሪ ይኖራቸዋል። So what are those general properties? እነማን ናቸው? So እዚህ ጋር እንግዲህ በርካታ
እንትኖች አሉ ላብራቶሪ የሚሰሩ የተለያዩ ኤክስፐሪመንቶች አሉ እንግዲህ ባህሪያቸውን ለማወቅ የተቀመጡ ናቸው ቢሆንም ግን እዚህ ጋር ምኖች አሉ ፕሮፐርቲዎች አሉ a summary of the general property of ionic compound የመጀመሪያው ionic compound do not contain molecule ionic compound molecule is they are aggregates of the positive ions and the negative ion. In the solid state, each ion is surrounded by ions of opposite charge, producing an orderly array of ions called crystal. እንግዲህ አዮኒክ ኮምፓውንዶች ሞለኪውል መያዝ አይችሉም በሶሊድ ስቴት ከሆነ ደግሞ ክሪስታልን ፎርም ማድረግ ይችላሉ ይለናል ለምሳሌ ልክ እንደዛ አይነት አሬንጅመንት ሁለተኛ at room temperature ionic compounds are hard and rigid crystal solid this is due to the existence of strong electrostatic force of attraction between the ion እንግዲህ at room temperature ላይ እንግዲህ ያ ማለት at ordinary condition ማለት ነው ordinary air condition ላይ ማለት ነው ionic compoundoች solid ናቸው solid የሆኑበት ደግሞ strong የሆነ electrostatic force መኖሩ ነው በአተሞች መካከል ወይም ባዮኖች መካከል strong የሆነ electrostatic force of attraction መኖሩ at room temperature ላይ solid እንዲሆኑ አድርጓቸዋል ይለናል ሶስተኛ ፕሮፐርቲን ስናይ ionic compound have relatively high melting and boiling point this is due to the presence of strong electrostatic force between the ion አሁንም ባዮኖች መካከል strong የሆነ electrostatic force of attraction መኖሩ ionic compound ከፍተኛ የሆነ ቅልጠተ ነጥብና ቅልጠተ ፍሌት ወይም high melting and boiling point እንዲኖራቸው አድርጓል ይለናል ስለዚህ ለማቅለጥ ወይም ቦይል ለማድረግ high የሆነ ኤነርጂ አፕላይ ማድረግ ይኖርብናል አራተኛ ionic compound can conduct electric current when molten or in aqueous solution this is due to the presence of mobile ions in a molten state or in a solution however ionic compound do not conduct electricity in solid state ionic compounዶች እንግዲህ በሞልተን ስቴት ወይም በሶሉሽን ወይም aqueous solution ፎርም ሲቀመጡ ኤሌክትሪክ ኮንዳክት ማድረግ ይችላሉ እሱን ለምሳሌ ሳልትን ወስዳችሁ ቼክ ማድረግ ትችላላችሁ ሳልት ማለት ሶዲየም ክሎራይድ የምግብ ጨው ምንለው እሱን መውሰድ ትችላላችሁ ኦኬ እሱ ሞልተን ስቴት ሆኖ ወይም ሞልተን ባታረጉትም ባታቀልጡትም ሶዲየም ክሎራይድን በቤታችሁ በውሃ ማሙት አሟሙና ኤሌክትሪክ ማስተላለፍ አለመስተላለፉን ቼክ ማድረግ ትችላላችሁ ኦኬ ስለዚህ በዛ ጊዜ ምን ይሆናል ማለት ነው ማስተላለፉን ቼክ ማድረግ ትችላላችሁ ወይም ደግሞ አንድ ነገር ልንገራችሁ ለምሳሌ ውሃን በሆነ ፕላስቲክ ነገር ወይም ብርጭቆ ነገር አድርጋችሁ ኤሌክትሪክ ሁለቱንም ኤሌክትሪኮች ውሃ ውስጥ ከተቷቸው ግን ሁለቱ ኤሌክትሪኮች መገናኘት የለባቸው ዜን ከተወሰነ ደቂቃ በኋላ የውሃ ይፈላል ኦኬ most of the time ግን ቶሎ እንዲፈላ ሁለቱ የኤሌክትሪክ ጫፎች ላይ እንግዲህ ምንድነው የሚባለው የቀይ ከለር እና አረንጓዴ ከለር ያለው የመብራት ሁለቱ ሽቦዎች አሉ አንደኛው the fire የሚባለው ያኛው ደግሞ water የሚባለው ነው አንደኛው ከፍተኛ የሆነ አደጋ ሊያደርስ ይችላል ሊይዛል ቀዩ ያኛው ግን አይዝም ስለዚህ ሁለቱን ውሃው ውስጥ ስከቷቸው ውሃው ቶሎ ብሎ ይፈላል ቶሎ እንዲፈላ ደግሞ ጫፋቸው ላይ የሆነ ከበድ ያለ ነገር ብታስሩባቸው ለምሳሌ ሚስማር ሊሆን ይችላል ኦር ማንኪያ ሊሆን ይችላል እሱን ቼክ ማድረግ ትችላላችሁ ነገር ግን ጫው ያለው ውሃ ከሆነ ከባድ ጫው ያለው ውሃ ላይ ያንን ከተታችሁት ማለት ተቃጠለ ማለት ነው እሱ የሚያመላክተው ደግሞ ጫዋማ ውሃ ወይም ባጭሩ አዮኒክ ኮምፓውንድ የያዘ ሶሉሽን ኤሌክትሪክ ኮንዳክት ማድረጉን ይነግረናል ማለት ነው ምናልባት አሁን ያልኳችሁ ነገር ክሊር ካልሆነላችሁ እንዴት ነው ኤክስፐሪመንት የሚሰራው ካላችሁኝ ኮሜንት ሴክሽን ላይ አሳውቁኝ ሌላ ቻናል ነበረኝ እዛ ቻናል ላይ ኤክስፐሪመንቱን ሰርቼ ፖስቻታለሁ ምናልባት እስር ላይ በዩቲዩብ የሚል ቻናል አለ እሱ መጨረሻ ላይ የሆነች አንድ ቪዲዮ አለች ያችን ቼክ ማድረግ ትችላላችሁ ወይም ኮሜንት ሴክሽን ላይ አሳውቁኝ ሌላው አምስተኛው እና የመጨረሻው ፕሮፐርቲ ionic compound are soluble in polar solvents such as water they are insoluble in non-polar solvents such as benzene ionic compound ምንላቸው እንግዲህ በፖላር ሶልቨንቶች ሶልቭ መደረግ ይችላሉ ወይም መሟሟት ይችላሉ ለምሳሌ ሶዲየም ክሎራይድ ወሰዱ ሶዲየም ክሎራይድ ወይም ጫው ምንለው በውሃ መሟሟት ይችላል
ነገር ግን በሌላ ነን ፖላር ሶልቨንቶች መሟሟት አይችልም። ጨውን በቤንዚን ማሟሟት አትችሉም። ጨውን በናፍጣ ማሟሟት አትችሉም። ኦኬ አይሟሟላችሁ። ነገር ግን በፖላር ሶልቨንት ለምሳሌ በውሃ ሶልቭ መደረግ ይችላል ይለናል። እንግዲህ እነዚህ ጀነራል ፕሮፐርቲ ኦፍ አዮኒክ ኮምፓውንድ የምንላቸው ናቸው ማለት ነው ጋይስ። ጋይስ ቀጣይ ላይ የምናገኘው ደግሞ ኮቫላንት ቦንዲንግ ነው። ኮቫላንት ቦንዲንግን ደግሞ በቀጣይ ክፍል የምናየው ነው የሚሆነው። እንግዲህ እስካሁን ድረስ ያየናቸው ነገሮች ግልጽ እንደሆነላችሁ ተስፋ አደርጋለሁ። በሚቀጥለው ክፍል ወይም በፓርት 2 ኮቫላንት ቦንድን ጀምረን እስከ መጨረሻው ድረስ እናያለን ማለት ነው። በሚቀጥለው ክላስ ከምንገናኝ ድረስ መልካም ሁሉ ያብዛላችሁ። ባይዘው ለዚህ ቻናል አዲስ ከሆናችሁ አሁንም ላይክ እና ሰብስክራይብ ማድረጋችሁን እንዳትረሱ። ምክንያቱም እንደዛ ካላደረጋችሁ ለምሳሌ ፓርት 1 ለቀኩት ፓርት 2 ሊደርሳችሁ አይችልም ማለት ነው። ስለዚህ እሱን ማድረጋችሁን እንዳትረሱ። በቀጣይ ክላስ ከምንገናኝ ድረስ በድጋሚ መልካም ጊዜ። ባይ ባይ።